ሰላም ሰላም ያገሬ ልጆች እንዴት ናችሁ? ጌታቸው አፍታሙ ወይንም የአፓይ ልጅ ነኝ። በዛሬው ትምህርታችን ኦዲዮና ቪዲዮ እንዴት ሲንክ ማድረግ እንደምንችል አሳያችኋለሁ ማለት ነው። ሲንክ ካረግናቸው በኋላ መርጅ ማድረግ እንደምንችል እናያለን ማለት ነው። ስለዚህ ኦዲዮና ቪዲዮ ሲንክ ለማድረግ መጀመሪያ ኦዲዮ መኖር አለበት፣ ሁለተኛ የተቀረጸው ፉቴጅ መኖር አለበት። ድምጽ ያለው የተቀረጸ ነገር ከኦሪጅናል ሳውንድ ደግሞ በሃይ ኳሊቲ ባለው ሳውንድ መቀየር ማለት ነው። ስለዚህ እነሱን ሲንክ ለማድረግ ማኑዋሊ መድ ይጠበቅባቸዋል ከዚህ በፊት። አሁን ግን አጭሩን ነው ማሳያችሁ፣ ለምክንያቱም አጭሩን ስለምወድ ማለት ነው። እሱን ለማድረግ ሁሉንም ሴሌክት ታረጉታላችሁ። ለጨምሩ ወይም ሲንክ ልታረጉ ያሰባችሁትን ኦዲዮ እና ቪዲዮ እስከ ሪፈረንሱ እንዲሁም ኦሪጅናል ሳውንዱን ማለት ነው። ዘን ራይት ክሊክ ታደርጉና ሲንክ ሚል አለላችሁ፣ ሲንክሮናይዝ ሚለውን ተጫናላችሁ ማለት ነው። ሲንክ የሚያደርግላችሁ በምንድን ነው ብሎ ይጠይቃችኋል። እኛ የፈለግነው ኦዲዮን ስለሆነ በኦዲዮ ብለን እንሰጠዋለን። ዘን ኦኬ እንለዋለን ማለት ነው። አዶቤ የራሱን ፕሮሰስ ያደርጋል ኦዲዮቹን ማለት ነው። ዘን እንደምታዩት ሚኒማይዝ ባረገው ይሄ ክሊፕ ወስዶ ሲንክ ከሚገጥመው ኦዲዮ ጋር አስገብቶልኛል ማለት ነው። አሁን ይህንን ፕላይ አድርገን ብናየው የሚሰማችሁ ከሆነ ማለት ነው። ስለዚህ እንደዚህ አድርጎ ሲንክ ያደርገዋል ማለት ነው። ከዚህ በኋላ ይሄኛውን ኦዲዮ ለሪፈረንስ የተጠቀምንበት ኦዲዮ ማጥፋት እንችላለን። ባለፈው ትምህርታችን እንዴት ቪዲዮና ኦዲዮን መለያየት እንደምንችል በዚች አይተናል። ዛሬ ደግሞ አዲስ ሾርት ከቷን ሳሳያችሁ፣ አልትን ይዛችሁ የምትፈልጉትን ነገር ሴሌክት ስታደርጉ ያንን ነገር ብቻ ለይቶ ሴሌክት ያደርግላችኋል። ዘን ድሌት ማድረግ ትችላላችሁ ማለት ነው። ይሄኛው ደግሞ ሌላው ሾርት ከት ነው፣ ቪዲዮና ኦዲዮን ለመለያየት ከፈለጋችሁ አልትን መያዝ ማለት ነው። ዘን ይሄኛውን ከዚህኛው ጋር ማገናኘት ይጠበቅብናል። ስለዚህ ከዚህ በፊት ያለውን ነገር አንፈልገውም፣ ይህን እናጠፋለን። ዘን ከዚህ በኋላ ያለውን ደግሞ አንፈልገውም። ስለዚህ ደብሊውን በመጫን ማጥፋት እንችላለን ማለት ነው። ስለዚህ አሁን ፕላይ ብናረገው እንደዚህ አርጋችሁ ሲንክ አረጋችሁት ማለት ነው። ስለዚህ ይህን ሲንክ ካረጋችሁት በኋላ ሌላ ኤዲቲንግ ስትሰሩ ሙቭ እንዳይሆንባችሁ ወይንም እንዳይነጣጠሉባችሁ ከፈለጋችሁ ሁለት ነገር ማድረግ ትችላላችሁ። አንደኛ ሴሌክት አድርጓችኋቸው ራይት ክሊክ ብላችሁ ሊንክ የሚለውን በመጫን ሊንክ ማድረግ ትችላላችሁ። ከዚህ በኋላ እነሱ ሴሌክት ሲደረጉ እንደ አንድ ክሊፕ ነው ሊንክ የሚደረጉት ወይም የሚሄዱት ማለት ነው። እንደ አንድ ክሊፕ ነው የሚጫወቱት። ከዚህ በኋላ ሙቭ ለማድረግ ብትፈልጉ ሁለቱም የተለያዩ ክሊፖች ነበሩ፣ አሁን ግን ሊንክ ስላረጋችኋቸው ሁለቱም እንደ አንድ ነው አክት የሚያደርጉት። ስለዚህ ሙቭ ስታደርጓቸውም አንድ ላይ ነው የሰራችሁት ሲንክ አይዛባም ማለት ነው። ሌላኛው ደግሞ ሁለተኛው አማራጫችን ደግሞ ምንድን ነው? መርጅ ማድረግ እንችላለን። እነዚህ ሁለት ክሊፖች የነበሩትን አሁን ወደ ሌላ ስንወስድ ወይም ሌላ ቦታ ላይ እንጠቀማቸው ብንል እኒህ ሊንክ የሆኑትን መውሰድ አለብን እንጂ ለሌላ አይጠቀምም። ያ ማለት ምን ማለት ነው? ይሄን ሊንክ እናርጋቸው ዘን አሁን እነዚህን ዳብል ክሊክ አድርገን ከዚህ ኢን አውት ስንሰራባቸው የነዚህ የራሱን ነው ኢን እና አውት የሚሰራልን እንጂ ከዚህ ፋይል ላይ ሁለታቸውም አንድ ላይ የሆኑበት የለም ማለት ነው። ስለዚህ ሌሎች ቦታዎች ላይ መጠቀም አንችልም። ከዚህኛው ላይ ግን ሙቭ ለማድረግ ለመቀነስና ለመጨመር እንችላለን። እዚህኛው ላይ ግን ሌሎች ሲኩዌንሶች ላይ ለመውሰድ ለመቀናነስ አንችልም ማለት ነው። ስለዚህ ከዚህ ይልቅ እነዚህኞቹን መርጅ ብናረጋቸው፣ መርጅ ስናረግ አንድ የራሳቸውን ክሊፕ ያወጣልና ማለት ነው። ከዚህ ላይ ይህን ላርጅ አርጌ ባሳያችሁ ሁለታቸው የተለያዩ ፉቴጆች ናቸው። ስለዚህ እኛ የፈለግነው ሲንክ ያረግነው ነገር አንድ ቪዲዮ እንዲሆን ነው። ስለዚህ እሱን ለማድረግ ሁለቱን ሴሌክት ታረጉና ራይት ክሊክ ትሉና መርጅ ክሊፕ የሚላላችሁ መርጅ ክሊፕ እስከሚለው ምን ብዬ ስም ልስጣቸው ይላል። የአባይ ልጅ ብለ ስም ስጣቸው እለዋለሁ። ዘን ኦኬ የሚለውን ስጫን አሁን ወደዚህ ብንመጣ እንደምታዩት የአባይ ልጅ ብሎ ለብቻው ሌላ መርጅ ያረገ
የነዚን ሁለቱን አወጣጦ ሲንክ ያደረግነውን ነገር ለራሱ ክሪፕ ሰርቶልናል። ከዚህ በኋላ ይሄን ነገር ኢንና አውት መስራት እንችላለን። ለምን ራሱን የቻለ ክሊፕ ስላረገልን ማለት ነው። መቀነስ መጨመር እንችላለን ማለት ነው። ከዚህ በኋላ ይሄን ደን እዛኛው ሄደን እናረጋው ነገር የለም። መርጅ ሆነ አንድ ፋይል አለላችሁ፣ እሱን ፋይል መጠቀም ትችላላችሁ ማለት ነው። ብዙ ጊዜ ይሄን የምትጠቀሙበት ፊልሞች ላይ ዶክመንተሪዎች ላይ ነው። ቪዲዮ ኦዲዮ እና ቪዲዮዎቹ ለይተው ነው የሚቀረጹት። አንዱ በዙመር አንደኛው ኖርማል ካሜራ ካፕቸር የሚያደርገው ነው። ስለዚህ እሱን ስታደርጉ ሲንክ ልታረጉት ትችላላችሁ። የመጀመሪያው ሰው ልትሆኑ ትችላላችሁ፣ ፈርስት ኤዲተር ኦዲዮ እና ቪዲዮን ሲንክ የምታረጉ ማለት ነው። ስለዚህ ታይምላይን ላይ እንደዚህ ሲንክ ያረጋችሁ ሊንክ የምታረጉ ከሆነ ሌሎች ሲኩዌንሶች ላይ ሊወስዳቸው ሲል አይሰሩላችሁም። ሌሎች ሲኩዌንስ ላይ ራሳቸውን ችለው እንዲሄዱ ከፈለጋችሁ የግድ መርጅ ማድረግ አለባችሁ ማለት ነው። ስለዚህ ሲንክ ያረጋችሁትን ነገር ሲንክ ያረጋችሁ ሲንክ የሆነውን ኦዲዮ እና ቪዲዮ መርጅ በማድረግ መርጅ የሆኑትን ብቻ ስታስቀምጡላችሁ እነሱ ሙቭ ሆኑ አልሆኑ ይያሉ አይጨነቁ ማለት ነው። መርጅ የሆነውን ሲኩዌንስ ወይም መርጅ የሆኑትን ፉቴጆች እዚ ላይ እየተጠቀሙ በአዲስ ሲኩዌንስ መፍጠር ይችላሉ ማለት ነው። በነግራችን ላይ አንድ ሲኩዌንስ ብቻ አይደለም ፕሪሚየም ላይ የምትሰሩት፣ የተለያዩ ሲኩዌንስ ብዛት ያላቸውን መፍጠር ትችላላችሁ ማለት ነው። ለምሳሌ ይሄ ቴድ 1 ነው። ሌላ መፍጠር ብፈልግ ሌላ መፍጠር ይችላልው። አንም ሌላ መፍጠር ብፈልግ እንደዛ ብዙ ስኪንሶችን መፍጠር ትችላላችሁ አንድ ፕሮጀክት ላይ ማለት ነው። ስለዚህ ሌላኛው ማለት ኤዲት የሚያረጋው ሰው እንዲቀለው ከፈለጋችሁ መርጅ አርጋችሁ በማስቀመጥ ሌሎች ቦታዎች ላይ ማስገባት ቢፈልግ ያንን ፉቴጅ ወይም በአዲስ ሲኩዌንስ መስራት ቢፈልግ መርጅ የሆኑትን ፉቴጆች በመጠቀም ኢንና አውት መስራት ይችላል ማለት ነው። ስለዚህ የምትሰሩበት ነገር ሊሚት እንዳይሆን። ብዙ ጊዜ ቪዲዮና ኦዲዮችን ሲንክ ሳረግ ብዙ ጊዜ ሊንክ አላረግም፣ መርጅ ነው ማረጋቸው። የግድ የተቀረጹ ቪዲዮችና የተመሳሳይ የሆኑ ነገሮች ላይ ሆኑ ይችላሉ። ለምሳሌ አንድ ዝም ብዬ ፒክቸር ባመጣ አንድ ፒክቸር ወይም አንድ ምስል ዝም ብዬ ላምጣ። ምስሉን አሁን ይሄን ዝም ብዬ ባስገባውና ይሄ ምስል በዚህኛው ሙዚቃ እንዲሄድ ከፈለኩ እንደዚህ አረኩ። ዘን እነዚህ እንዳይነጣጠሉብኝ ምፈልግ ከሆነ ሁለቱን ሴሌክት አድርጌ ራይት አድርጌ ሊንክ ካረኳቸው ሁለቱን ሙቭ ማድረግ መቀያየር ይችላልው እንጂ ራሳቸውን የቻለ ቪዲዮ እዚ የላቸው ማለት ነው። ሌላ ቦታ ላይ መጠቀምበት ግን ከዛ ምናረገው ምንድነው ሁለቱንም ሴሌክት አድርገን ራይት ክሊክ ብለን መርጅ ክሊፕስ እንላቸዋለን። መርጅ ስናረጋቸው ምን ብዬ መርጅ ላርግላችሁ ይላል። በአማርኛውም ጽፎ ጦ ጣ የሳረክ እዚ እንደምታዩት ወጣ ብሎ አንድ ክሊፕ። ከዚህ በኋላ እነዚህ ሁለቶቹ የራሱ ድምጹና እንትኑ ሲንክ ሆኗል የተገናኘ ነው። ስለዚህ እዚ በኋላ ኢንና አውት ፖይንት ሰርች የትኛውንም ሲኩዌንስ ላይ ማስገባት ይችላልው ማለት ነው። ስለዚህ እንዳልኳችሁ በተለይ ቪዲዮ ኤዲት መታረጉ ፊልሞች ኤዲት መታረጉ ሰዎች ካላችሁ ኦዲዮና ቪዲዮ እንተነጣጥሎ ሲመጣባችሁ ካገናኛችሁት በኋላ ሁል ጊዜ ሲንኩ የለቀቀ ካስቸገራችሁ መርጅ ያረጋችሁ መርጅ የምታረጋጋቸው ቪዲዮዎች አስቀምጣችሁ በኋላ ሌላ ሰው እንኳን ኤዲት ቢያደርገው እንደገና ሲንክ አይጠበቅበትም። ያ መርጅ የሆኑ ፉቴጆችን ብቻ መገጣጠም ነው የሚጠበቅበት። ሲንክ ለቀቀ አለቀቀ የሚለው አያሳስብም ማለት ነው። እናንተ እነዚህ ሁለት መንገዶችን ሞክራችሁ ያያችሁ የትኛው የተሻለ ነው የሚለውን ማለት ነው። እኔ መርጅ የሚለው የተሻለ ሆኖ ስላገኘሁት መርጅን ነው ብዙ ጊዜ የምጠቀመው ማለት ነው። ግን ባጭሩ ሲንክ የምታረጉበት መንገድ ይሄኛው ነው። ሴሌክት አርጋችሁ ራይት ክሊክ ብላችሁ ሲንክ ታረጋላችሁ ማለት ነው። ሌላ አድቫንስ የሆኑ ነገሮችን እንዲሁም ብሉሬይ የሚባል ሌላ ሶፍትዌር አለ። እሱን ተጠቅማችሁ ደግሞ ብዛት ያላችሁ ፉቴጆች እንዴት ባንዲው ሲንክ ማድረግ እንደምትችሉ ደግሞ
ወደፊት እናያለን ማለት ነው ግን ለዛሬው ሲንክ የምታረጉባቸው ኦዲዮና ቪዲዮዎቹን ባንድ ላይ የምታረጉባቸው ሁለት ነገሮችን አሳይቻችኋለሁ አንደኛ ሊንክ ማርክ ትችላላችሁ ሁለተኛ ደግሞ መርጅ ማርክ ትችላላችሁ ማለት ነው ለእናንተ የተሻለውን ይቀለኛል ምትሉትን ማርክ ትችላላችሁ ለኔ ግን ሁልጊዜ መርጅ የሚለው የተሻለ ነው ልዩነታቸው እንዳልኳችሁ ሞክራችሁ እዩአቸው ማለት ነው ይሄ ቪዲዮ ይሄንን ይመስል ነበር።